ለእናንተ ይጠቅማል ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤ ቀርቤያለሁ። ታዲያም ለመጀመሪያ ጊዜ ወደ ሀበሻ ቻናል የመጣችሁ ካላችሁ ሰብስክራይብ በማድረግ እንዲሁም ከአጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። ክቡራን አድማጮቼ፣ ለዛሬ በተለምዶ ከምግብ በኋላ አብዛኛውን ጊዜ የምናደርጋቸው ነገር ግን ጤናችንን ክፉኛ ስለሚጎዱ ስድስት ነገሮች ጠቃሚ መረጃ ይዤላችሁ መጥቻለሁ። ታዲያም እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድታዳምጡኝ እየጋበዝኩኝ እነዚህ ስድስት ነገሮች በማንኛውም የእድሜ ክልል ላይ ያለን ሰዎች ፈጽሞ ባናደርጋቸው ይመከራል። አንደኛ፣ ምግብ ከተመገብን በኋላ ሻይ አለመጠጣት ነው። እንደሚታወቀው ሻይን መጠጣት የልብ ሕመምን ለመከላከል ጠቃሚነት እንዳለው ቢታወቅም ወዲያውኑ ከምግብ በኋላ ሻይ መጠጣት ግን ከምግብ የምናገኘውን አይረን እና ፕሮቲኖች በሰውነታችን እንዳይወሰዱ ያደርጋል። ስለዚህም ምግብ ከተመገብን በኋላ ለግማሽ ወይንም ለአንድ ሰዓታት ያህል ሻይ ባንጠጣ ይመከራል። ሁለተኛ፣ ምግብ ከተመገቡ በኋላ ገላን አለመታጠብ። ምግብ ከተመገቡ በኋላ ገላን መታጠብ የተመገብነው ምግብ በሚገባ እንዳይፈጭ ያደርጋል። እንዲሁም ደግሞ የደም ዝውውር ወደ ጨጓራ እንዳያዘነብል ያደርጋል። ገላችንን በምንታጠብበት ወቅት የደም ዝውውሩ በአማዛኙ ወደ እግርና እጅ አካባቢ ይሄዳል። ይህ ደግሞ የምግብ መፈጨት ሂደትን ያዛባል። ስለዚህም ምግብ ከተመገበን በኋላ ቢያንስ ለ30 ደቂቃ ወይንም ለአንድ ሰዓታት ያህል ገላችንን ሳንታጠብ መጠበቅ ይኖርብናል። ሶስተኛ፣ ምግብ ከተመገብን በኋላ እንቅልፍ አለመተኛት። በተለይ በተለይ ቅዳሜና እሁድ ምሳ ከተመገብን በኋላ እረፍት ለማድረግ ወደ አልጋ የምንሄድ አሊያም በተቀመጥንበት የምናንቀላፋ መቼም አንጠፋም። አሊያም ደግሞ እራት ከተመገብን በኋላ በጠዋት ወደ ስራ ለማምራት ላለማርፈድ ከማሰብ የተነሳ ወደ አልጋ የምናመራ እንኖራለን። ይህ ተግባር ግን ፈጽሞ ልናስወግደው ይገባል። ምክንያቱም በጨጓራ ውስጥ ያሉትን ምግብ የሚፈጩ ኢንዛይሞች ከጨጓራ ወደ ጉሮሮ እንዲመጡ ይሆናል። ይህም የማቃጠል ስሜት እንዲሰማን ያደርጋል። ደግሞ ምግብ ከተመገብን በኋላ መተኛት ምቾት አሊያም ኮንፈርትን አይሰጠንም። ስለዚህ ምግብ ከተመገብን በኋላ ለግማሽ ወይንም ለአንድ ሰዓታት ያህል ሳንተኛ ብንቆይ መልካም ነው። አራተኛ፣ ምግብ ከተመገብን በኋላ የእግር መንገድ አሊያም ወክ አለማድረግ። ምግብ ከተመገብን በኋላ የተወሰነ የእግር መንገድ አሊያም ወክ ማድረግ ለጤና ጥቅም እንዳለው በተለይ ደግሞ ዳይጀሽን እንደሚጠቅም በማሰብ አብዛኞቻችን ወክ እናደርጋለን። እውነትም የዳይጀሽን ሂደትን የሚያፋጥን ሲሆን ጉዳቱም የዳይጀሽን ሂደቱን ማፋጠን ላይ ነው። እንዴት ብትሉ በምግብ መፈጨት ጊዜ ለሰውነት ጠቃሚ የሆኑት ንጥረ ነገሮች በሙሉ እንዲፈጩ ስለሚያደርግ ነው። ይህ ሲሆን ደግሞ ሰውነታችን ከምግብ የሚያገኘውን ንጥረ ነገር እንዳያገኝ ያግደዋል ማለት ነው። ስለዚህም ምግብ ከተመገብን በኋላ ለአንድ ሰዓት ያህል ወይንም ለ30 ደቂቃ የእግር መንገድ ወይም ወግ ባናደርግ መልካም ነው። አምስተኛ፣ ምግብ ከተመገብን በኋላ ፍራፍሬ ወይንም ፍሩትን አለመመገብ። ሁሉም ምግቦች የአፈጫጨት ሂደታቸው ይለያያል። ፍራፍሬዎች ደግሞ ቶሎ ያለመፈጨት ባህሪ ያላቸው። ስለዚህም ምግብ ከተመገብን በኋላ ማንኛውንም አይነት ፍራፍሬ መመገብ የምግብ መፈጨት ሂደቱ እንዲዘገይ ስለሚያደርግ ምግብ ከተመገብን በኋላ ወዲያውኑ ፍራፍሬ ባንመገብ መልካም ነው። ፍራፍሬዎችን መመገብ የሚኖርብን ምግብ ከመመገባችን አንድ ሰዓት በፊት አሊያም ከተመገብን ከሁለት ሰዓታት በኋላ ነው። ስድስተኛ፣ ሲጋራን አለማጨስ። በአጠቃላይ ከምግብ በኋላ ይሁን በፊት ሲጋራን ማጨስ ለጤናችን እጅጉን ጎጂ ነው። አንዳንድ ጥናቶች እንደሚያሳዩት ምግብ ከተመገቡ በኋላ አንድ ሲጋራ ማጨስ በአንዴ 10 ሲጋራ የማጨስ ያህል ጉዳት አለው ሲል፣ ሌላኛው ጥናት ደግሞ ከተመገቡ በኋላ ሲጋራ ማጨስ ለካንሰር ተጋላጭነትን በከፍተኛ ሁኔታ ይጨምራል። ብቻ ዋናው ነገር ሲጋራ ማጨስ በአጠቃላይ ለጤና ጎጂ ነው። ክቡራን አድማጮቼ፣ ከዚህ በተጨማሪ ምግብ ስንመገብ ማድረግ ያለብን ነገሮች፣ አንደኛ በትክክል ተቀምጦ መመገብ፣ ሁለተኛ ቀስ ብሎ በዝግታ መመገብ፣ ሶስተኛ በሚገባ አላምጦ መመገብ፣ አራተኛ ከጥጋብ ወይንም ከልክ በላይ ምግብ ስለጣፈጠን ብቻ አለመመገብ ሲሆን
ምግብን ከተመገቡ በኋላ ትንሽ ጊዜ ሰጥተው ቁጭ ብለው እረፍት ማድረግ ይችላሉ። ይህንን ስንል ግን መተኛትን አይጨምርም። ቢያንስ ለ30 ደቂቃ ያህል ቀደም ሲል የገለጽኳቸውን 6 ነገሮች ባያደርጉ ይመከራል። ክቡራን አድማጮቼ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት ላይክ በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ ሼር በማድረግ ያጋሯቸው። እናንተም ደግሞ በየጊዜው ጠቃሚና አስተማሪ መረጃዎችን ለማግኘት ሰብስክራይብ አድርጎ የደወል ምልክቱን መጫን አይርሱ። ክቡራን አድማጮቼ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።